አግመኛ እንደዚህ እድል ሰጥቶን እንድንገናኝ ስለረዳን ስሙ ለዘላ ይባረክ መኖራችን ከጌታ ስለሆነ ክብራችን እሱ ስለሆነ ጌታን እናመሰግናለን ዛሬ ያገለገሉንን እንደ ልማዳችን እንባርካለን ቴዎሳና ወንድሚ አቤኒዘር ተባረኩ ጌታ ይባርካችሁ ኳይሮች እግዚአብሔር ዘመናችሁን ኑሯችሁን ቤታችሁን ይባርክ እግዚአብሔር ይባርካችሁ ዛሬ ደግሞ አንቀርም ብላችሁ እዚህ ፊት ለፊት የመጣችሁ እስቲ ቅዱሳንን እንይ አገልጋዮችንም እንይ ቤተ ክርስቲያናዊቷንም ብላችሁ የመጣችሁ እግዚአብሔር ዘመናችሁን ይባርክ ተባረኩ እግዚአብሔር ይባርካችሁ እግዚአብሔር አምላካችሁን እናመሰግናለን ኦንላይን ደግሞ የምትካፈሉ እግዚአብሔር ባላችሁበት ቦታ እንደሚባርካችሁ እርግጠኛ ነኝ እየባርካችሁ ነው ይባርካችኋል ክብር ለእግዚአብሔር ይሁን ዘመናችሁ ቤታችሁ ይባረክ እናንተም እንኳን ደህና መጣችሁ ሁላችሁም እግዚአብሔር እናመሰግናለን እንደ ልማዳችን ጌታን እንደምናከብረውና እንደምንወደው ችግር ከሌለብን በስተቀር ቆመን ደግሞ የእግዚአብሔርን ቃል እናለባለን እንደ ልማዳችን ክብር ለእግዚአብሔር ይሁን ዛሬ የምናየው የዮሐንስ ወንጌል ምዕራፍ 13 ቁጥር ሰላሳ አራት ና ሰላሳ አምስት ነው ርእሴ ፍቅር የክርስቲያን መለያ ነው ምን ፍቅር መለያ ብቻ አይደለም በኋላ ገባ ብለን ስናየው ምንም እንደሆነ ሰፋ አርገን እናያለን ጌታ ይረዳናል ክብር ለእግዚአብሔር ይሆን እንዲህ ይላል እርስ በርሳችሁ ትዋደዱ ዘንድ እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትዛዝ ሰጣችኋለሁ እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሆሎ በዚህ ያውቃሉ በጣም ከደነቀኝ የመጨረሻው ርዕስ ነው ሰዎች ሆሎ በዚህ ያውቃሉ እንጸልያለን እና መሰግነሃለን እና ክብራችን ይሆንክ ዝናችን ይሆንክ ስማችን ይሆንክ የኔ ውበት የኔ ግርማ ሞገስ አለኝ ብዬ የምጠራህ ቀሪ ገንዘቤ የዚህ ህዝብ አምላክና አባት አንተነህ ስምህ ከዘላለም እስከ ዘላለም የተባረከ ይሁን በክፉ ቀንደራሻችን እግዚአብሔር መልካሙን መንገድ ያስጀመርከን እግዚአብሔር ወደ መንግስትህ ያፈለስከን እግዚአብሔር ለዘላለም ተባረክ በልጅ በኢየሱስ ክርስቶስ ስም ጸልያለሁ በአክብሮት ቃልህን እንድናገር እኔም መለወጥ በሚገባኝ እንድለወጥ በቃል ቅዱሳንህን በቃልህ እንዲለወጡ መቀየር በሚገባን ነገር ሁሉ እንድንቀየር ህይወታችን እግዚአብሔር ወይ አንተን ደስ እንደሚያሰኝ እንዲሆን እንድትረዳን እጸልያለሁ እግዚአብሔር ሆይ ካኖር ካልቀረ ጸጋውን ሰተህናል መኖር እንደሚገባን እንድንኖር በቅዱሳን መካከል ስንመላለስ እንዴት መመላለስ እንደሚገባን እንድናውቅ በጌታ በኢየሱስ ክርስቶስ ስም እርዳን በጎነትህ ኃይሌን ያ እጅህ ኃይልህን ያ በጌታ በኢየሱስ ክርስቶስ ስም አሜን ጌታ ኢየሱስ ክርስቶስ በዚህ ምድር ላይ ሲመላለስ በጣም ደስ ከሚለው ነገር ሁሉን እኩል ነበር የሚያየው አሳ አጥማጁ ቤት ገብቷል ቀራጩ ቤት ገብቷል ባለጸጋው ቤት ገብቷል ድሆችን መንገድ ላይ አግኝቶ ፈውሷል ሀብታሞችን ፈውሷል እሱ የትኛውንም ሳይለይ ነበር የሚገኘው ክብር ለእግዚአብሔር ይሁን ደግሞም ደግሞም ሲመጣ ወደዚህ ምድር ለሁላችንም ነበር የመጣው ለመሞት የመጣው ለሁላችንም ነው በመስቀል ላይ ለመሰቀል የመጣው ለሁላችንም ነው ለነከሌ ብሎ አልመጣም በመስቀል ላይ ሲሞትልን ለሰው ልጆች ሁሉ ሞተ ነው የሚለው መጽሐፍ ቅዱስ ምክንያቱም ኢየሱስ ክርስቶስ አላማው የሰው ልጆች ሁሉ ማዳን ነበርና ታዲያ ጌታ ኢየሱስ ክርስቶስ ከመሞቱ በፊት ወደዚህ በዚህ ምድር ሲመላለስ ደቀ መዛሙርቱን ጠራቸውና እንዲህ አላቸው እርስ በርሳችሁ ብትዋደዱ ይህቺ የኔ ትእዛዜ ነች አለ እናንተ እርስ በርሳችሁ ብትዋደዱ ይሄ ብቻ በዚህ ብቻ አላቆመም ሰዎች እናንተን የሚያውቋችሁ እርስ በርሳችሁ ስትዋደዱና ፍቅር ሲኖራችሁ የኔ እንደሆናችሁ ያውቃሉ እኔ ፍቅር እንደሆንኩ ስለሚያውቁ እናንተ ደግሞ ከፍቅር ጋር እንደምትውሉ እና እንደምትወጡ እንደምትገቡ ያውቃሉ አለ ክብር ለእግዚአብሔር ይሁን ለምን ይሄ ርእስ መረጥክ ብሎ ሰው ሊጠይቀኝ ይችላል ለምን ሌላ ርእስ አልመረጥክም ቢሆንልህ እንደው ሌላ ርእስ ብትመርጥ ጥሩ ነበረ ሊለኝ ይችል ይሆናል የሚገርማችሁ በዚህ ዘመን እውነትን ካልሸፈናት በስተቀረ ብዙ የፍቅር ጉዳይ ነው ማውራት ያለብን በፍጹም ስለ ፍቅር ነው መነጋገር ያለብን ፍቅራችን ምን እንደሚመስል አጥረተን ማወቅ ይገባናል እውነት ጌታ ኢየሱስ ክርስቶስ ያዘዘውን ትእዛዝ መስለን ነወይ የምንመላለሰው እነዚህን ደቀ መዛሙርት በስብከታችሁ ያውቋችኋል በአገልግሎታችሁ ያውቋችኋል በፈውሳችሁ ያውቃችኋል ተአምራት እንደኔ ስታደርጉ በማየት ያውቋችኋል ብሎ አልዘጋም ጌታ እናንተ በፍቅራችሁ ስትኖሩ ሰዎች ደግሞ በዚህ ያውቋችኋል አለ አደባባይ ወጥታችሁ ስትመሰክሩ እሱ በጣም ጥሩ ነገር ነው አላለም ወገኖቼ ድንቅና ተአምራ ስታደርጉ በጣም ጥሩ ነገር ነው እሱም ግን እሱ ይሄን ራስ ቀደም አላለም ምእመን ሲበዙላችሁ አላለም አንድ ላይ በትልቅ አደባባይ ስትሰበሰቡ አላለም ጉዳዩ አንኳሩ ወሳኙ ጉዳይ ጌታ ኢየሱስ ሲናገር እናንተ እርስ በርሳችሁ ብትዋደዱ እናንተ ፍቅር ቢኖራችሁ እናንተን እያዩ ለካስ ኢየሱስ የህይወት ጌታ እንደዚህ አይነት ነገር አስተምሯቸዋል ህይወታቸው ተለውጧል የእሱ ነገር ተጋብቶባቸዋል ብለው እነርሱ ከእኔ ጋር እንዳላችሁ ያውቃሉ አለ ጌታ ይርዳን ጌታ ይርዳን ራሴንም ነው የምፈትሸው አምልጦ መሄድ አይቻልም እናንተ ብዬ ብሰብክ እኔ አለሁ እዚህ ምን እንደምንመስል በህይወታችን ምን አይነት አገልግሎት እንደምናገለግል ምን አይነት መመላለስ እንደምንመላለስ ምን አይነት ኑሮ እንደምንኖር እኛ እናውቃለን? ማንንም ማለፍ አንችልም ታዲያ ሰዎች በዚህ ያውቋቸዋል ያለው ጌታ እውነት ሰዎች በዚህ ያውቁናለይ ህይወታችንን ያውቁታለይ ኑሮአችንን ያውቁታለ አካሄዳችንን ያውቁታለይ ወደ ኋላ መለስ ስንል ደቀ መዛምርቱን እናንተን በዚህ ያውቋችኋል ለ በነገራችን ላይ በዛን ዘመን ኢየሱስን መከተል ሁለት ምርጫ ነው ወይም በስጋ ለመሞት መወሰን ወይም ደግሞ ክዶ መቀመጥ ነው የጭካኔ ውሳኔ ስለወሰኑ ኢየሱስን በህይወታችን እንከተለዋለን ስላሉ ሰው ማፍቀር አይከብዳቸውም ለምን ከሰው ማፍቀር በላይ ራሳቸውን ጠልተው ኢየሱስን ተከትለውታል ከአሁን በኋላ ህይወታችን የጌታ እንጂ የእኛ አይደለም ብለው ተከትለውታል ሞትና ህይወት መካከል ነው የተከተሉት ኃይለኛ ስደት ውስጥ ነው የተከተሉት ኢየሱስን በዛን ዘመን መከተል በጣም ከባድ ነው እንዲህ ቀላል አደለም እንኳን በዛ ዘመን እኔም በደረስኩበት ዘመን ከባድ ነው ኢየሱስን መከተል ወስሮ ለመከተልና ለመጨከን አንድ ውሳኔ ያስፈልጋል ህይወቴን ለጌታ ሰጣለው ምድር ላይ የምኖረው ጥቂት ጊዜ ሊሆን ይችላል ብለን ስለምንወስን ማፍቀር አይከብደንም ለምን አብላጫውን ውሳኔ ወስነናል የህይወትን ዋጋ ወስነናል ህይወታችንን ሰተናል ክርስቶስ የህይወቴ ጌታ ነው ብለን ተከትለነዋል ስለዚህ ያኛው ቀላል ይሆንልናል መቼ በዛን ዘመን ለምን በዚህ ዘመን አላልክም የሚል አይጠፋም በዚህ ዘመን የሚለውን ደግሞ በኋላ መጣበታለሁ ያኔ ሰው ሲወስን ኑሮውን ቤቱን ትዳሩን ጥሎ ይወስናል ሚስቶቻቸው ጥለዋቸው የሄዱ አሉ እኔ እንኳንም አቀው በጣም የሚገርማችሁ ከአሁን በፊት ነግሬያችሁ ይሆናል አንድ በጣም ማከብራቸው የእግዚአብሔር ሰው ከቸርች ሲመለሱ ትልቅ ናቸው በጣም ትልቅ ግዙፍ ትልቅ ናቸው ስማቸው መጥቀስ አልፈልግም ትልቅ ናቸው የቤት ሲገቡ ሚስትየው በራይ ከፍቱላቸውም እና በረንዳ ይቀመጣሉ ግቢ ገብተው እዛው መስኮቱ ጋር በረንዳ ይቀመጣሉ በረንዳ ሲቀመጡ ሚስትየው መስኮት ከፍተው እውነት ነው የምነግራችሁ አልጨመርኩም በደርግ ዘመን ውሃ ልብስ ያጠቡበትን አረፋ እላያቸው ላይ ደፉባቸዋል አንድ ቀን ሚስትየውን ልፍታ ብለው ወስነው አያውቁም ሰውየው አንድ ቀን እቤቴን አልፈልገውም ብለው አያውቁም አገልጋይ ናቸው ያስተናግዳሉ በጣም ትሁት አገልጋይ በጣም የሚገርመው ሚስትየው ምን አይነት እብድ ናቸው ብለን እስከምንል ድረስ እንዴት እሳቸው ከሳቸው ጋር ይኖራሉ ብለን እስከምንል ድረስ የልብስ አረፋ እየተደፋባቸው ይኖራሉ እሳቸው አሁን ሰውን መውደድ አይከብዳቸው ለሳቸው ነው ኢየሱስ የህይወቴ ጌታ ነው እሱን ስለምከተለው ጥግ ድረስ ዋጋ ከፍላለሁ ብለዋልና ክብር ለእግዚአብሔር ይሁን ስለዚህ ጌታ ኢየሱስ ክርስቶስ ለነዚህ ደቀ መዛሙርት ሲነግራቸው ለእኛም ሲያስቀርልን በመንፈስ ቅዱስ በኩል ሲናገረን የሚናገረን እርስ በርሳችሁ መዋደዳችሁን እንዲያውቁ ይሄ እርስ በርስ መዋደድ ማለት ብጤ ፈልጎ መገናኘት አይደለም ብጤን አንፈልግ ማለት አይደለም ከዛ ያለፈ የህይወት ጉዞ ጓደኛ ፈልጎ ከጓደኛ ጋር መሄድ እርስ በርስ መዋደድ አይደለም እሱ የልብ ፍቃድ ነው ጓደኛዬ ነው ጓደኛ ይነው ወደዋለሁ በጣም አቀርበዋለሁ እሱ ሌላ ነው በክርስቶስ የተገኘ ህይወት ግን ሌሎችን የምንወድበት ህይወት ሌሎችን የምንቀበልበት ህይወት ከሌሎች ጋር የምንኖርበት ህይወት ካሁን በፊት ነግሬያችኋለሁ በጣም የሚገርማችሁ ጦር ሜዳ ጋም ያለ ጦርነት ላይ ብዙ ሰዎች ሞቱና ቆሰሉ ጋፕ ሲል አንድ ወታደር ከአለቃው ጋር እየሄደ ተመልሼ ጓደኛ ይል የዋለው ጓደኛ አለቃውን ለምን ትለፋለህ ጓደኛ እኮ ሞቷል አለው አይ ቢሞትም ቢሞትም ሄጀለው ተው ይቅርብ ሞቱ አልኩ ጓደኛ አትሄድ አለው አይ ሄጀለው አለ ሄጀለው አለና የተጻፈ ያነበብኩት ና ተመልሶ ሲሄድ ጓደኛው ወድቋል ተሸክሞት ሲመጣ አለቃው እላዩ ላይ እንደ ሞት አይቶት አልነገርኩህም ሞቷል በየህ ነበር እንዲሁ ለፋ ተሸክምኸው መጣ አለው አይ ስደርስ በህይወት ነበረ? ምን እንዳለኝ ታውቃለህ አለው እንደምትመጣ አውቅ ነበር ምን አለው እንደምትመጣ አውቅ ነበር አር ላይ ያለ እንደሚመጣ ያውቅ ነበር እነዚህ ክርስቲያን የሆኑ አይሆኑ የተጻፈ ነገር አላየሁም ፍቅር እስከምን ድረስ ዋጋ ያስከፍላል ፍቅር ፍቅር የደስታ ሰሞን አይደለም ፍቅር የተመቸን ሰሞን አይደለም ስደት ቢነሳብንና ብንበታተን ፍቅር ይቀጥላል ፍቅር ለኛ ብቻ አይደለም ፍቅር ለሌላም ሰው ነው አንዳንድ ሰው እንደዚህ ይላል እንዴ ሰው አያቀርቡም ይላል እንዴ እነሱ አያቅርቡ ለምን አንተ አትቀርብም እርስ በርሳችሁ ተዋደዱ ነው ያለው ወገኖቼ ጌታ ይርዳን በህይወታችን እንከተለዋለን ብለን ወስነን የወጣንለት ጌታ ነው ያለን ማንም አላስገደደንም በፍቃዳችን ነው የምንከተለው! ይሄ የምንከተለው ጌታ እርስ በርሳችሁ ስትዋደዱ ሰዎች እኔን በዚህ ያውቁኛል ካለ ምርጫችን መውደድ ብቻ ነው ክብር ለእግዚአብሔር ይሁን በህይወታችን ማድረግ ያለብን ሰውን መውደድ ነው እንደ ፈለግኩ በሰብካችሁ ያሸበረቀ ልብስ ለብሼ ወደዚህ ወደዛ ብዞር ከመድረክ ወርጄ አደባባይ ወይ ደሞ ሌላ ቦታ ስታገኙኝ ፍቅር ካላሳየኋችሁ የኔ ስብከት ለናንተ ጆሮ ምን ይጥማል ምን ሆኖ ደስ የሚላችሁ ምን ሆኖ የሚያረካችሁ ጭፍግግብዬ እያናገርኳችሁ ምን ሆኖ የሚያረካችሁ የግል ባህሪ እንዳለ ሆኖ የግል ባህሪም እሱም ይለወጣል በክርስቶስ ኢየሱስ የማይለወጥ የለም ከአገልግሎት የመልስ ሌላ ሰው መስዬ ብኖር ሌላ ሰፈር ስታገኙኝ ሌላ ሰው በሆንባችሁ እንዴ በቀደም ቁሙ ቁጭ በሉ ሀሌሉያ በሉ አሜን በሉ ሲል የነበረው ዘለቅ አደለም እንዴ ትላላችሁ ነው አይኔ ነው እንዴ አይኔ የሆን እንዴ እሱን የሚመስል ሰው አይቼ ከዚህ ጉድ ያውጣን ከኖርንለት ላይ ቀር በፍቅር ከሰዎች ጋር እንድንኖር ጌታ ይርዳን ወገኖቼ መጽሐፍ ቅዱስ ሌላ ክፍል ላይ እንደዚህ ይናገራል አንደኛ ዮሐንስ 13 ላይ 3 ላይ 14 እና 15 አንበዋለሁ ይሄ በጣም በጣም ከባድ ክፍል ነው ይሄኛው እውነት የእግዚአብሔርን ቃል አጥርተን ሰምተን የምንቀበለው ከሆነ በጣም ከባድ ክፍል ነው ደህንነትንም ያጠያይቃል ይሄኛው ክፍል ይሄ አሁንም አነባው ክፍል ድነና ወይ ሰው ጠልተን ድነና ያሰኛል ዮሐንስ የፍቅር ሰው ነው ዮሐንስ ተሁት ነው ዮሐንስ በፍቅር ይታወቃል 3 14 እንዲህ ይላል እኛ ወንድሞችን የምንወድ ስለሆንን ከሞት ወደ ህይወት እንደተሻገርን እናውቃለን ወንድሙን የማይወድ በሞት ይኖራል በምን ወንድሙን የሚጠላ ነፍሰ ገዳይ ነው ነፍሰ ገዳይም የሆነ ሁሉ የዘላለም ህይወት በእርሱ እንዳይኖር ታውቃላችሁ ምን ማለት ነው ወንድምህን እየጠላ ወንድምህን ሳትወድ ከኖርክ አልዳንክም ማለት ነው ይላል ይሄ ነው ቃሉ ፊት ለፊት የተጻፈውን ነው ያነበብኩት እኔ ተበዳድሬ ከሰው ተውሼም አደለም የተጻፈ እዚሁ የተቀመጠ የእግዚአብሔር ቃል ወንድምህን እየጠላህ የምትኖር ከሆነ አንተ ነፍሰ ገዳይንህ እኛ ግን ወንድሞቻችንን ስለምንወድ ከሞት ወደ ህይወት ተሸጋግረናል ፍቅር ለእኛ ድልድ ሆኖልናል ነው የሚለው ፍቅር አሻግሮናል ፍቅር ለውጦናል ፍቅር ሌላ ሰው አርጎናል ፍቅር ህይወት እንድንሸት አድርጎናል። ወደ ማዶ ስንሻገር ወንድሞችን ስንወድ ወደ ማዶ እየተሻገርን ነው እህቶችን ስንወድ ወደ ማዶ እየተሻገርን ነው ወደ ማ ወደ ጌታ ወደ ተሻለው ጌታ ወደ ትልቁ ጌታ ህይወት ወደ ሆነው ጌታ ወደ እሱ እየተሻገርን ነው አለ ወንድሞችን እስካልወደድን ነፍሰ ገዳይነን ሞትን ያጠላብን ይላል ሞት አጥልቶበታል ይላል መቼስ ደግነቱ እግዚአብሔር በምህረቱ ዛሬም እድል ሰጥቶናል ክብር ለእግዚአብሔር ይሁን በጣም የሚገርማችሁ ማህተማ ጋንዲ የሚባሉ ሰው ሳውዝ አፍሪካ ኖረዋል በወጣትነታቸው ከህንድ ሄደው በወጣትነታቸው ሳውዝ አፍሪካ ሲኖሩ መጽሐፍ ቅዱስን ማንበብ በጣም ይወዳሉ ጌታ ኢየሱስ ክርስቶስ ደግሞ የተናገረውን በሙሉ በጣም ነው የሚወዱት እና አንድ ቀን ተነስተው ለምን ጌታ ኢየሱስ ክርስቶስን አልከተልም የሂንዱ ቤተሰብ ናቸው ሂንዱ ነው የሚያመልኩት ለምን ጌታ ኢየሱስ ክርስቶስን አልከተልም ብለው ተነስተው ወደ ቤተክርስቲያን ይሄዳሉ ሲሄዱ መጋቢው ነጩ ቆሟል አንተ ሰይጣን ምን ልታደርግ መጣ አላቸው በራፍ ላይ ቆሙ ምክንያቱም የአፓርታይድ ጊዜ ነው ነጭና ጥቁር አብሮ አያመልክም ምን ልታደርግ መጣ አላቸው ሲላቸው ደንግጠው አይ እግዚአብሔርን ነው የመጣሁት አሉት ፖሊስ እንዳልጠራልህ ለአንተ ቦታ የለንም ሂድ አላቸው ከዛን ጊዜ ጀምሮ ሂንዷቸውን ቀጠሉ ሰውየው ግን ሆል ጊዜ የእግዚአብሔርን ቃል ያነባሉ የጌታ ኢየሱስ ክርስቶስን የተራራውን ስብከት ደግሞ በጣም ይወዱታል አንድ ቀን ስታሊን ጆይን የሚባል ሰው ሰባኪ መጣና ማተመ አንተ ሁልጊዜ ጊዜ መጻፍ ቅዱስ ነው የምታነበው ሁልጊዜ ስለ ኢየሱስ ክርስቶስ ነው ሰውንም ስትመክር የምትመክረው በተራራው ስብከት ነው ሰውንም ስትምክር የምትመክረው ለምን ክርስቶስ ኢየሱስን አዳኝህ አዳኝ እኛ ጋት መጣም አለው እናንተ ብዙ ክርስቲያኖች ጋር አብር ህብረት ማድረግ አልፈልግም አለ በፍጹም እናንተን መከተል አልፈልግም አለ ለምን ሲለው ህይወታችሁና የምትናገሩት ይለያያል አልሁ ይሄ ማህተመ የተናገረው በዚህ አቅጣጫ የአፓርታይድ ግዛት ጊዜ ስለሆነ ነው ወገኖቼ ምናልባት አሁን እስኛን እንደዚህ የሚሉን ሰዎች ይኖሩ ይሆን እንዴ አናውቃችሁ ሞ የሚሉን ሰዎች ለምንድን ነው ለዚህ በሉኝ በተለያየ ጽሁፍ በተለያየ ንግግር ለቸገረው እህልም አከፋፈል ነው ምን መስለው ሰውን ስንጠላና ስናጣላ በጣም ይገርማችኋል እኛ የጠላነው ነው ሰው ከሆነ ሰው ሁሉ እንዲጠላው ነው ምን ፈልገው እንደ ምንም ብለን እናከፋፍለዋለን እግዚአብሔር ከዚህ ነጻል ያወጣን ይገባል ክብር ለእግዚአብሔር ይሁን እንዴት እንዲተናገር ብትሉ በዚህ ዘመን በጣም የሚተቹት ክርስቲያኖች ናቸው በጽሁፍ በፌስቡክ ንግግር የሚናገሩት የሚያወሩት በጣም የሚከብድ የሚዘገንን ነገር ጥላቻን የሚዘሩ አመፅን የሚዘሩ የሚሳደቡ አሉ የሚባሉ ማቃቸው አገልጋዮች ሲሳደቡ አይቻለው እንዴት አይነት አምልኮ ነው የምናመልከው እንዴት አይነት መከተል ነው የምንከተለው ሌላው የግል ድካማችን አንሶ እንደገና ሰው ጠልተን እንኖራለን ወይ እንዴ እኔ እኮ አንዳንዱ የማካፋፈያ ድርጅት ሁሉ የከፈተ ነው የሚመስለው የሚጽፈውን እሱ የቢጻፈውንና የተናገረውን ካመናችሁ ሰው ሁሉ ነው የምጠሉት እንዴት አይነት ጉዞ ነው የምንጓዘው ጌታ ኢየሱስ ክርስቶስ ምን አለ እርስ በርሳችሁ ፍቅር ቢኖራችሁ ሰዎች በዚህ እናንተን ያውቃሉ ሰው እንዲያውቀን እንፈልጋለን በህይወታችን የተለወጠ ህይወት እንዲኖረን እንፈልጋለን አንጣላም ማለት አይደለም አንጋጭም ማለት አይደለም አብሮ ስንኖር የተለያየ ባህሪ አይታይብንም ማለት አይደለም ነገር ግን የክርስቶስ ፍቅር ያዳነን ፍቅር ትዝ ካለን ሰውን ለመውደድ አይከብደንም ህይወት ነው ምክንያቱም እኛ አለ ከሞት ወደ ህይወት እንደተሻገርን እናውቃለን አለ ለምን አለ ዮሐንስ ሲናገር እኛ ብሎ ሲናገር ከሱ ጋር ያሉትም የፍቅር ሰዎች ናቸው ማለት ነው ሲከተሉት የነበረው ኢየሱስን በፍቅር ነበር ማለት ነው ሌሎችን በመውደድ ነበር ማለት ነው ቆም ብሎ ማሰብ የት ነው ያለሁት ብሎ ማሰብ ይቻላል መውደድና አብሮ መሆን ሁሉ በራሱ ኑሮ ነው የሚኖረው አንዳንድ ጊዜ አንዳንድ ሰው ላይ መቸን ይችላል ባህሪው አልተመቸን ማለት መጥላት የለብንም ሰውየውን መውደድ ነው ያለብን ምክንያቱም የሚፈልግብን ጌታ እርስ በርሳችን መዋደዳችን ነው እሱም ብቻ አይደለም ከበድ አድርጌ እንገራችሁ። አገልጋይ ለአገልጋይ ሲናቆር ነው የሚውለው ከየት ሰማህ ደግሞ እሱን ብትሉኝ እነ ዩቱብ ና ትዊተር እነ ፌስቡክ የት ሄዱ እንዴት ነው እየተናቆርን ክርስትናን የምንኖረው አንዱ ለአንዱ ጉድጓድ እየቆፈረ እንዴት ነው የምንኖረው ምናልባት እኛ ሰፈር ደህናነን ም ነካለ ትችላላችሁ የዚህ ዘመን ሰዎች ነን ሁላችንም ራሳችንን አጥረተን ማየት ግን ይገባናል ጌታ ይርዳን ወገኖቼ አንደኛ ዮሐንስ አራት 20 ላይ እንደዚህ ይላል ማንም እግዚአብሔርን እወደዋለሁ እያለ ወንድሙን ቢጠላ ሀስተኛ ነው ያየውን ወንድሙን የማይወድ ያላየውን እግዚአብሔርን እንዴት ሊወደው ይችላል በጣም ይገርማችሁ ይሄ ጥቅስ ሁል ጊዜ ይወጋኛል እውነት ነው የምነግራችሁ ሁል ጊዜ ሰው ውስጤ በጠላ ቁጥር ይወጋኛል እኔን ነው ደግሞ የሚወጋኝ ለሰዎች ሄጄ እንድነግር አይደለም ዛሬ ድሉን ስላገኘው ብቻ እናገራለሁ እንጂ ሁል ጊዜ ሳስበው በጣም ከምገረምበት ነገር ይሄ ክፍል ማንም እግዚአብሔር ነው እያለ ወንድሙን ቢጠላ ሐሰተኛ ነው እየጠሉ መውደድ እግዚአብሔርን የለም ይልና ያየውን ወንድሙን የማይወድ ያላየውን እግዚአብሔርን እንዴት ይወደዋል እግዚአብሔር እኮ ምሳሌ ያደርጎ ያስቀመጠለት ወንድሙን ነው ይሄውልህ አምሳሌን አጠገብህ አርግልሃለሁ አምሳያዬን አስቀምጬልሃለሁ እንግዲ ይሄን ወንድምህን ውደደው ይሄን ወንድምህን ስትወደው ክርስትና ኑሮ እንደሆነ ይገባሃል ክርስትና ህይወት እንደሆነ ይገባሃል ብሎ ወንድሜን አስቀመጠልኝ ያመነ ይሁን ያላመነ አጠገቤ ካለ ሰው መውደድ አለብኝ ኖረው አልኖረው ለኔ እሱ ኖረው የራሱ ኑሮ ነው የሚመራው አልኖረው ጉዳቱን ብችል ብካፈል ደስ ይላል ከዛ ያለፈ ግን ኖሮ አልኖረው ቀጠነ ወፈረ ረዘመ አጠረ ለኔ እኩል መሆን አለበት አክብሮቴ እኩል መሆን አለበት ሰውን ሁሉ መውደድ አለብኝ ክብር ለእግዚአብሔር ይሁን እግዚአብሔር ይባረግ እግዚአብሔር አምላካችን እናመሰግናለን ወገኖቼ እምቀርባቸውን ሰዎች በጣም በወድና ሌሎችን ብርቅ እሱ ክርስትና አይደለም ክርስትና ህይወት ስለሆነ ተጠግተን የምንኖረው ነው እግዚአብሔር በጣም ከሚገርማችሁ በመስቀል ላይ ኢየሱስን ሲሰቅለው ሰውን ከእግዚአብሔር ጋር ሰውን ከሰው ጋር ነው ያስታረቀው ሰውን ከሰው ጋር እርቅ ሲያደረግ እግዚአብሔር ሰው አስቸጋሪ እንደሆነ ያውቃል ሰው ኢየሱስ ክርስቶስንም እንደሰቀለው ያውቃል ሰውን ግን ከሰው ጋር እንዲታረቅም አደረገ መጀመሪያ ሰው ከእግዚአብሔር ጋር ከታረቀ ጤነኛ ነው ማለት የሚቻለው ከእግዚአብሔር የታረቀ ሰው ነው ተብሎ ማለት የሚቻለው ወርዶ ሰውን ሲወድ ነው ኦ ይሄ ሰውዬ ከማን ጋር ታርቋል ከማን ጋር ታርቋል ከእግዚአብሔር ጋር ጨርሶ ታርቆ ሰውንም ይወዳል ክብር ለእግዚአብሔር ይሁን ጌታ ይባረክ ጌታ ይርዳን ወገኖቼ ጌታ ትልቅ ነው ሌናው ፍቅር የወንድምን ገበና ይሸፍናል የወንድምን ምን ገመና ቢወድቅ ቢስት ቢያጠፋ አስጠግቶ መክሮት ገበናውን ይሸፍኖለት ይቀመጣል እንጂ እነ ከሌ ይስሙ ብሎ በዘዴ አይናገርም በጸሎት ርዕስ ሰበብ እባካችሁ ለነከሬ ለከሬ እንጸልይለት አይልም መጀመሪያ እሱ ገበናውን ሸፍኖለት አካሄድህ ልክ አይደለም መንገድህ ልክ አይደለም አጥፍትሃል ብሎ ነግሮት ነው ክብር ለእግዚአብሔር ይሁን የእኛ ደግሞ ጥሩ ዘዴ አለችን እስቲ ባካችሁን እንጸልይለት ይባላል እንጸልይለት ያልነው እሱ እኛም ሰፈር አለ የእሱ በይፋ ስለታየ እንጂ እኛ በሯን ዘግተን ስለምናደርጋተው እንጂ እሱ በይፋ ስለታየ እንጂ አለ ኮኛም ሰፈር ግን በሩን ዘግተን ናስቲ ወንድሚ አጥፍታል መቼስ ሰው በጠማማ ይሄደ አይ ፍቅር እኮ ምንም አይናገርም አይባልም ክብር ለእግዚአብሔር ይሁን ጠርተን ወንድሚ አካሄድህ ልክ አይደለም መንገድህ ልክ አይደለም ተሳስተሃል አጥፍተሃል ነውር አድርገሃል ይቅርብህ ብትሉት እያለቀሰ ነው የሚነግራችሁ እስቲ አንደኛ ጴጥሮስ አራት ስምት እንናንብበው አ 8 የሚገርማችሁ ይሄም ክፍል በጣም ይገርማል ፍቅር የሃጢያትን ብዛት ምን ይላል ይሸፍናል? ከሁሉ በፊት አጥብቃችሁ ተዋደዱ ለምን ገመናን ለመሸፈን የወንድምን ኃጢያት ለመሸፈን የህትን ኃጢያት ለመሸፈን መጀመሪያ አጥብቃችሁ ምን በሉ ተዋደዱ ከዛ ቀጥሎ ግን ገመና መሸፈን ምን አይልም አይከብድም ሰውን ከወደድ ነው እኔ በጣም ይገርማቸዋል የሞዳቸውን ሰዎች ብሞት ስለነሱ ክፉ አላውራም ብሞት ችግሬ የጠላዋቸውን ስለነሱ ክፉ ማውራት ነው አብሬ እንድፈወስ ዛሬ ቃል የምካፈለው አያችሁ አጥብቃችሁ መጀመሪያ ተዋደዱ ከዛ በኋላ ፍቅር የኃጢያትን ብዛት ምን ይላል ይሸፍናል በደልን ይሸፍናል ውድቀትን ይሸፍናል ስተትን ይሸፍናል ለምን ፍቅር ስላል በክርስቶስ የተገኘ ህይወት ስላል ሌላውን ለመሸከም እንችላለን ስለ ሌላው ራሳችንን እንሰጣለን አይዞ እንላለን ብዙዎቻችሁ ታቃላችሁ እኔ በደረስኩበት ጊዜ አንድ ሰው በተሳሳተ ነገር ከወደቀ ማታ ጸሎት አዳር ላይ ይመጣና እግዚአብሔርን በድያለሁ እንደዚህ አድርግ ያለሁ ይላል በጆሮዬ የሰማሁት እኔም ያደረግኩትን ነው መነግራችሁ ድሮ ስንጮህ እናድራለን ስናለቅስ እናድራለን። በእግዚአብሔር ፊት ነው መነግራችሁ ሀያ ሰው 15 ሰው ሊሆን ይችላል አንድ ሰው ወጥቶ አይተነፍስም ይከደናል ይቀራል ያም ሰው ከኛ ጉያ ሳይወጣ አብሮን ይጓዛል ባይጓዝ ኖሮ እዚህ አታዩኝም እሚገርማችሁ ገበና መሸፈን ያኔ በጣም ደስ ይል ነበር አሁንስ ማይሙት ጌታ ዛሬ ትሞታለህ ቢል ማን ይናገራል በቃ ልሰበስብህ መጣሁ ይሄን ነገር ሄደህ ለከሬ ነገረው ቢል ማን ይናገራል እኔ ጌታ ሆይ በዚሁ ብትሰበስበኝ ይሻላል የድሜን እኩሌታ ማልፍ ያለው ለዋለሁ እንጂ እንዴት ነው የሚነገረው ለሰው ምን ብዬ ነው መናገረው ለሰው ለማ ሰው የለም ወይ ነው የምትሉት አለ ሰው አያችሁ ሁሉም አንድ ይመስለናል ሰው እያለም ከፍርሃት የተነሳ ከድንጋጤ የተነሳ ከጭንቀት የተነሳ ክርስትና ኑሮ ነው ክርስትና የተወሰን ሰዎች ተሰባስበን የምንዋደድበት ብቻ አይደለም ከዛም ያለፈ ድንበር የዘለለ ነው ክብር ለእግዚአብሔር ይሁን ክርስትና ውጪ ስንወጣ ይደከመ ብና የምናናገረው ነው ድሮ ጓደኞቼም ባለቤቴም እጮኛዬም ሆነ ተጋብተንም ሰላም ላለው ሰው ሁሉ ሰው ሁሉ ነው ሰላም ምለው ምን ሆንክ ተብሉኛል ምን ሆንክ እዛ ማዶ ያላየህን ሰው ሰላም ትላለ እኔ ያኔ በቃ ነድጅ ያለው ውስጤ ያገኘውትን ሁሉንም ነው የማናግረው ሹራቡ ተቀደደ ጫማው ተቀደደ በጌታ ፊት ነው የምናገረው ምንም ደምታ የለኝም ሁሉንም ነው የማናግረው ውበት ኖረው አልኖረው መልከ መልካም ሆነ እኔ ጠውልግ ልግ የወደዱኝ ጓደኞቼ ላይንም አልታይ ነበርኩኝ ፊት የራሱ ብዙ ሰው ፊት ነው የሚመስለው ፈጽሞ የተበላሸ ፊት ነው ያለኝ ያኔ ጓደኞች የወደዱኝ ያለ ምንም ነው ወደ ፈለጉት እየወሰዱኝ እያዝናኑኝ ቅዱሳኖች አብሬያቸው እየጸለይኩ ትልልቅ ቤት አብሬያቸው እየኩ እየጸለይኩ እነሱ ባይረዱኝ እዚህ አልደርስም ወገኖቼ አሁን ምነካኝ ዛሬ ብዙ ሰው ሊቀርበኝ ይችላል ምክንያቱም እንበቆቅላ ነው መመስለው ጌታ ቸርነቱን አብዝቶልኝ ክብር ለእግዚአብሔር ይሁን መልክቀና አርጎኝ የተጣመሙ አፍንጫ ይቀጥ ብሎ ስሙ ይባረክ ብዙ ምንድን ነ አደለም ሰው ፈላጊ ሰው በውበት ሊፈልግ ይችላል በቁመና ሊፈልግ ይችላል በገንዘብ ሊፈልግ ይችላል በዝና ሊፈልግ ይችላል ከዛ ያለፈ በክርስቶስ የሚፈልግ ህይወት እሱ ህይወት ነው ጌታ ይርዳን እግዚአብሔር ይርዳን የእግዚአብሔር ቸርነት ይብዛልን ስለዚህ ምን አለ ፍቅር የኃጢአትን ብዛት ይሸፍናል አለና ይሄን ለመሸፈን ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ አለ ካልተዋደዳችሁ አቅም የላችሁም ጉልበት የላችሁም የሰውን ገበና ለመሸፈን አትችሉ ምክንያቱም ስትዋደዱ እንዴት የእሱን ነገር አውራለሁ የእናንተን ነገር ማውራት እንደማትፈልጉት የሱም ነገር የእናንተ ይሆናል ክብር ለእግዚአብሔር ይሁን የእሱም ነገር የእኛ ይሆናል የእሷም ነገር የኛ ይሆናል የኔ ይሆናል የእሷን ሳውራ የኔን እንዳወራው አርጌ እሸማቀቃለሁ ልቤ ይሰበራል ይደነግጣል ይገርማችኋል ጌታ ይርዳን እግዚአብሔር ይርዳን ምሳሌ አስር ቁጥር አስራ ሁለት እንደዚህ ይላል ፍቅር ግን ሀጢአትን ትከርድናለች ሆ እንደት ደስ ይላል ምን አለ ከዚህ መድረክ ባልወርድና እዚሁ ዝም ዝምብዬ እንደዚህ ቃል ብኖር ፍቅር ግን ሀጢአትን ምንትላለች ትከድናለች ምን ፍቅር አያችሁ? ሀጢአትን ትከድናለች የህቶቻችንን የወንድሞቻችንን ኃጢአት የፓስተራችንን የዲያቆናትን ኃጢአት ቢኖርባቸው ድካም ቢሳሳቱ ቢያጠፉ የምእመንን ኃጢአት ትከድናለች ወገኖች የኳይሮችን ቢያጠፉ ጠርታ ወቅሳ ትከድናለች ፍቅር ክብር ለእግዚአብሔር ይሁን እግዚአብሔር ይባረክ ጌታ ይርዳል ምክንያቱም መጽሐፍ ቅዱስ እንዳለው ለመሻገር ያለ ፍቅር አይቻልም። ቤተ ክርስቲያን የማስመዘግበው የምመጣባቸው ቀኖች አይደሉም የሚቆጠሩልኝ የሚቆጠሩልኝ ወይ ደግሞ ጌታ ረድቶኝ አገልግሎት ተሰጥቶኝ ሳገለግል አይደለም የሚቆጠርልኝ የሚቆጠርልኝ የምኖረው ኑሮ ነው የሚቆጠርልኝ ህይወት የሚሆንልኝ የምኖረው ኑሮ ነው ከወንድሞች ጋር ያለኝ ህብረት ነው ለእህቶች ያለኝ ልብ ነው ለወንድሞች ያለኝ ልብ ነው የሚቆጠርልኝ ጌታ ባሪያዬ አስከበረኝ ጥሩ ምሳሌ ሆኖልኛል በሱ እኔ አይተውኛል ብሎ የሚለው እኔ ለሰዎች ያለኝ ፍቅር ነው ጌታ ይባረክ እግዚአብሔር ይርዳ ለሰዎች ያለን ፍቅር ሲለካ ያኔ ረካው ይላል ጌታ ባሪያዬ የኔ ምሳሌ ለሰዎች የታየልኝ ኢየሱስን አየንበት የሚሉት ይላል ወገኖቼ በጣም ከሚገርማችሁ ዛሬ ካነበብኳቸው ዝም ብዬ እያነሳሁ አንዳንድ ሀሳብ እናገራለሁ ዴዝሞንቱቱ ሳውዝ አፍሪካዊ ናቸው በእድሜ በለጸጉ ናቸው አሁን በቅርብ ጊዜ ሞቶ እንደሆነ አላውቅም እኔ ያለው ነበሩ ደቡብ አፍሪካዊ ናቸው ደዝሞን አንድ ቀን ከእናታቸው ጋር መንገድ ይሄዳሉ ጥቁር ናቸው መንገድ ከእናታቸው ጋር ሲሄዱ እየሄዱ እያለ መንገድ አንድ ነጭ ካህን ከፊት ለፊት ይመጣል ዴዝሞንቱቱ ከእናታቸው ጋር እየሄዱ በዛን ዘመን የአፓርታይድ ዘመን ስለነበረ እሳቸው የነበሩት ከ1931 ጀምሮ ነው አሁንም ሊኖሩ ይችላሉ ዘጠና ምናምን ነው ቅርብ ጊዜ ነበሩ እና ጥቁር ነጭ ሲመጣበት ሰግዶ ፈቀቅ ብሎ ነው የሚያሳልፈው ሰግዶ ነጭን ምንም ያደርገው የሚያሳልፈው የዛን ቀን ካህኑ ሲመጣ እናቱና እናታቸውና ደዝሞንቱቱ ሊሰግዱ ሲሉ ቀድሞ ካህኑ የአንገሊካል ካህን ነው ኮፍያውን አውርዶ ዝቅ ብሎ አሳልፋቸው ደዝሞንቱቱንና እናታየውን ደዝሞንቱቱ የ9 አመት ልጅ ናቸው ዝቅ ብሎ አሳልፋቸው ሲያሳልፋቸው እናትየው በጣም የሚገርሙ ሰው ናቸው እኚህ ነጭ ይሉታል የእግዚአብሔር ሰው ናቸው ዘር አይለዩም ሁልጊዜ እንደዚህ ነው ባህርያቸው ብለው ለማን ለዴዝሞን ይነግራሉ ዴዝሞንት ቱቱ ለእናትየው እንደዚህ አሉ ካአሁን በኋላ ምንም አይነት ነገር አላደርግም ሳድግ ካህን ነው መሆነው አላቸው ካህንና ጸራ አፓርታይድ ነው የሆነው አሏቸው እኩልነት እንዲኖር ነው የምፈልገው አሉ። ልክ እንደ ተናገሩት ሲደርስ ካህን ሆኑ ማንን አይተው ያንን ነጭ ካህን አይተው ምን ያህል ገረማችሁ አልገረማችሁም አይደንቅም በልጅነታቸው የወሰኑትን ክህነት ካህን ሆናለሁ ካአሁን በኋላ እንደዚህ ነጭ ካህን መሆን እፈልጋሉ አሉ ካህን ሆኑ ጌታ ኢየሱስ ክርስቶስ የተናገረው ይሄን ነው ሰዎች የኔ መሆናችሁን በምናችሁ ያውቃሉ በፍቅራችን ማወቅ ብቻ አይደለም እንደኛ መሆን ይከጅላሉ እንደኛ መሆን ይፈልጋሉ እንደኛ ጌታን መከተል ይፈልጋሉ እንደዚህ የተለወጠ ህይወት ነው እንዴ ለካስ ህይወት ለካስ እንደዚህ በአፓርታይድ ጊዜ አንድ ነጭ ካህን መንገድ ለቆ ጎንበስ ብሎ ማሳለፍ የሚገርም ነው የማይደረግ ነው ተራ ነጭ ዝም ብሎ ነጭ ስለሆነ ብቻ ጥቁር ከፊት ለፊቱ ከመጣ ሰግዶና ፈቀቅ ብሎ ነው የሚያሳልፈው ታዲያ ከዚህ ምን እንማራለን ምንድን ነው ምንማረው ደዝሞን የሰብአዊ መብት ተማዋጋች ሆኑ ፀረ አፓርታይድ ተቃዋሚ ሆኑ ለብዙ አመት የአንግሊካል ካህን ሆኑ ከማን አይተው ከዛ ነጭ አይተው ከኛ ሰዎች ምን ይማራሉ ምንድን የሚማሩት ስብከት የአንድ ቀን ጉዳይ አይደለም የእግዚአብሔር ቃል የአንድ ቀን ጉዳይ አይደለም ምን ይማራሉ ከኔ ሰዎች ከኔ ምን ይማራሉ ቀለል ብዬባቸው ከብጄባቸው ራሴን ላይ ሰቅየው ልስቀልስ ብል በምን አቅሜ ምን ይማራሉ ፍቅር ነስቻቸው እርቅያቸው ምን ይማራሉ ከኔ ሰዎች ጥያቄ ከእኛ ሰዎች ምን ይማራሉ ስማቸውን አስገቡና ቀጥታ የምትመለከቱ ሰዎች ከኔ ሰዎች ምን ይማራሉ በሉስቲ ሶፋ ላይ ቁጭ ያላችሁ ወንበር ላይ ቁጭ ያላችሁ ቆማችሁ የምታዩ እድሉን ዛሬ እግዚአብሔር ሰጥቶናል ከኔ ሰዎች ምን ይማራሉ እውነት የኢየሱስ ፍቅር በእኔ ይታያሉ ወይ ይገርማችኋል ቁጭ ብላችሁ ተወያይታችሁ ሳትግባቡ ስትቀሩ አንዳንዱ እድሜ ልኩን ያኮርፋችኋል አንድ ቀን ነው የተጣላችሁት አልተግባባችሁም ያንን መስለል አይችልም ለምን ፍቅር ውስጡ ስለሌለ አቅም ስለሌለው አቅም ካለው ግን ቢጣላም ያ ፍቅር ግድ ይለዋል ወንድምህ ነው ይለዋል ይደውልለታል ያንተው ነው አትራቀው አትሽሸው የአንተው ነው ይለዋል ወገኖቼ ምሳሌ 17 ዘጠኝ እንደዚህ ይላል ኃጢያትን የሚከድን ሰው ፍቅር ይሻል ምን ይሻል እ ፍቅር ይሻል ወገኖቼ ኃጢያትን የሚከድን ሰው ፍቅር ይሻል እያወቀ ገበናን ሸፍኖ አስጠግቶ ከነ ድካሙ ተሸክሞ የሚጓሰው እሱ ምን ይሻል ፍቅር ይሻል ፍቅር ህይወት ነው ፍቅር የሚያድግ ነው ፍቅር የሚለውጥ ነው ፍቅር እግር አለው ይሄዳል ክብር ለእግዚአብሔር ይሁን ሰው ቤት ይሄዳል ሰው ጋር ይደርሳል የደከሙት ጋር ይደርሳል ግራ የገባቸው ጋር ይደርሳል ተስፋ የቆረጡ ጋር ይደርሳል ማንም አይወደኝም የሚሉ ጋር ይደርሳል ምን ፍቅር ማንም አይጎበኘኝም ማንም አያይኝም እኔ ጌታ ብቻ ነው ያለኝ አምሌን የሚሸከም ሰው የለም የሚሉት ጋር ይደርሳል ማ ፍቅር ፍቅር እማይሄድበት ሰፈር የለም እማይገባበት ቦታ የለም ፍቅር አሸናፊ ነው ለፍቅር የማይሸነፍ ሰው የለም ጌታ ይርዳን እግዚአብሔር ይርዳን ከሌላው የምንፈልገውን ፍቅር እኛ ፍቅር ብንሰጥ ፍቅር በፍቅር ሆነን ነበር ክብር ለእግዚአብሔር ይሁን ከሌላው የምንጠብቀውን እኛ ፍቅር ብንሰጥ ፍቅር በፍቅር ሆነን ነበር ክብር ለእግዚአብሔር ይሁን ሌላው ይሄኛው ትንሽ አገልጋዮችን ይነካል ከአገልግሎት ፍቅር ይቀድማል ምን ነው የሚቀድመው ከአገልግሎት ፍቅር ይቀድማል እሰይ አገለገልክልኝ አይደለም የሚለን ጌታ አቤት ስብከትህ እኮ ሰውን አንቀጠቀጠው አይደለም ጌታ የሚለው ዝማሬ ጉድ ነው የሰራቸው አቤት ስታስመልክ እምትገርም ሰው ነህ አይደም ጌታ ከአገልግሎት ፍቅር ይቀድማል ፍቅር ሳይቀድም አገልግሎት ምንድን ነው ምንም ነው ምንም እንዲሁ ከንቱ ልፋት ነው አለ ቆርንቶስ ላይ እኔ አይደለሁም ያልኩት ፍቅር የሌለው ሰው ዝም ብሎ ነው የሚያገለግ ባያገለግል ስረፍት ቢወስድ ጌታ ሆይ ፍቅር እስከምትሰጠኝ ቢል ዘለቀ ትንሽም ቢሆን አለው እንጂ ክብር ለእግዚአብሔር ይሁን ወገኖቼ አሁን አንዳንድ ጊዜ ለአገልግሎት ስንጠራ አገልግል ስንባል ደስታችን መጠን የለውም መቼ ሳሁን አገልግል ስባል ለሊት ስጸልይ ትላንትና ስጸልይ ጌታ ሆይ ምንድ ነው የምትለው ስል ቆይ ምንድ ነው ስል አንዱን ሱፍ ስጥል አንዱን ሳነሳ እሰይ እንኳን ሱፍ ኖረኝ የምቀይረው ስንት አይሺ ለበስኩ አገለገልኩ ግን ፍቅር የሌለው አገልግሎት ምን ዋጋ አለው ምንድነው? ቢቀርብኝስ ሰው እንዲያደንቅልኝ ሰዎች እንዲያየወኝ ቢቀርብኝስ ብኝስ ይሄን ነው የምናገረው? ምንድነው ምንድነው ትርፉ አገልግሎቱም አይቅርብኝ ፍቅር ጌታ የሰጠኝን ፍቅር ልጠቀምበት ክብር ለእግዚአብሔር ይሁን እንዲህ ይላል አንደኛ ቆሮንቶስ 12 13 ሁላችንም የምናቀው ነው ግን በደንብ አነበዋለሁ እንዲህ ይላል ከአንድ ጀምሮ ላንብበው በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሸዋሽው ጸናጽል ሆኛለሁ አንድ ራሱ ይገርማል የመላእክት ልሳንን ብናገር ጮክ ክብየ በልሳን ለረጅም ሰዓት ብጸልይ ወይም በሰዎች ልሳን ብናገር የተለየ ሰው ለመምሰል ብሞክር ወይ ደግሞ ስልሳኔን ስለሰማ ጌታ መንፈስ ቅዱስ ስለረዳኝ ይቃትትልኛል ብዬ እንኳን ባስብ ፍቅር ግን ከሌለኝ አለ ምን ከሌለኝ ፍቅር ግን ከሌለኝ እንደሚጮህ ጸና ነኝ አዳማጮቼ ናቸው ዝም ብለው ተገርመው አቤት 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 ልሳኑ አቤት ጩኸቱ አቤት ሊሉ ይችላሉ ግን እንዲሁ ከንቱ እንደሚጸናጽል እንደሚጮህ ጸናጽል ነኝ አለ ምን ዋጋ አለው አለ ምን ትርፋ አለው ምንድ ነው ጥቅሙ ፍቅር ካለ? ቁጥር ሁለት ትንቢት ቢኖረኝ ሚስጥርን ሁሉና እውቀትን ሁሉ ባውቅ በጣም ይገርማችሁ ትንቢት ቢኖረኝ ሚስጥርን ሁሉ እንዴ ሚስጥርን ከማወቅ በላይ ምን አለ ትንቢት ተሰጥቶኝ ሚስጥርን ከማወቅ በላይ ምን አለ ምን አለ አይገርምም የመጨረሻውን እኮ ነው የሚናገረው እንዴ ስለ ትንቢት በደንብ አቃለሁ አንብብ ያለው አሁን ሰው ትንቢት ሲናገር በጣም ነው አለ የሚገርመን ይደንቀናል ጌታ እንዴት ተናገረው ነው ምን ዋጋ አለው ፍቅር ከሌለው አለ ይሄ ዝም ብሎ በከንቱ ለሚጮህ ሰው ቅስም ሰባሪ ነው ካወቀበት እንዲመለስ ይረዳዋል ይገርማቸዋል ከዛም እንደማ ትንቢት ቢኖረኝ ሚስጢርን ሁሉ እውቀቶችን ሁሉ በአውቅ ተራሮችንም እስካፈልስ ድረስ እምነት ሁሉ ቢኖረኝ ተራሮችን እስካፈልስ እሱን አደለ እንደ የምፈልገው ነኝ እኔ እኮ ሆቴ እኮ የጸጋ ስጦታዎች ጌታ ሆይ ይመለሱልኝ ወይ ደግሞ በኃይል አገልግል ነው እኮ ምለው እንዴ እሱ መቻና አፈቀኝ ይላል ጌታ የና አፈቀኝ ከወንድሞች ጋር ያለ ፍቅር ነው እኔን እንዲያዩኝ ፈልጋለሁ ባንተ ሰዎች እኔን እንዲመለከቱኝ ፈልጋለሁ ይላል ጌታ ከዛ በኋላ አገልግሎት ይቀጥላል አገልግሎትህ ቀጣይ ነው ህይወትህ ነው የምፈልገው ይላል ጌታ እንደ ትንቢቱ ዘዱት ምን ታውቃላችሁ? ፍቅር ግን ከሌለኝ ከንቱ ነኛልኛ አለና ድሆችን ልመግብ ያለኝን ሁሉ ባካፍል እኔ በኋላ ተዳርጅ የኖርኩበት ሰፈር ሀጅ ቱሬ የሚባሉ አሉ ሀጅ ቱሬ የታወቁ ሀብታም ናቸው ምናልባት አንዳንዶቻችሁ ልታውቁ ትችላላችሁ ሀጅ ቱሬ የእስላም ጾም ጊዜ ቢያንስ ቢያንስ ለሶስት ሺህ ሰው ልብስ ያለብሳሉ በራፋቸው ላይ መጥተው ይመጣሉ ቆቶዎች ቆቱ ማለት ገበሬዎች ኦሮሞዎች እኔ የተወለድኩበት ሀገር ቆቶች ገበሬዎች ስላሉ ይመጣሉ ጠቅላላ ይመጣሉ ብር ልብስ ብር ልብስ ብር ልብስ ይሰጣቸዋል ሶስት ሺህ በላይ ወገኖች ድሆችን ያለኝን ብሰጣቸው አለ ባካፍላቸው እንኩብላቸው ብመግባቸው ፍቅር ግን ከሌለኝ ምን ዋጋ ከዚህ በላይ ምን ይፈልጋል ለካስ እርዳታም ያለ ፍቅር ከንቱ ነው አንዳንዱን ለመታየት ነው ለካስ የምናደርገው እናደርገው ሰዎች እንዲያደንቁልን ነው የምናደርገው ወይ ደግሞ ረጂ ነው እንድንባል ነው የምናደርገው ወይ ደግሞ መስጠት መንግስት ሰማያት ያስገባኛል የሚሉ አሉ እንደና ቱሬ ፍቅር ግን ከሌለኝ ድሆችን ለመግብ ያለኝን ሁሉ ባካፈል ስጋዬን ለእሳት ማቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም ፍቅር ይታገሳል ምን ይላል ይታገሳል ቸርነት ያደርጋል ፍቅር አይቀናም ፍቅር አይመካም አይታበይም የማይገባውን አያደርግም ፍቅር ምን አይልም አይቀናም እኔ ጌታ ረርቷችሁ ጀት ብትገዙ እኔ ቸርች እኮ ነው የሚያመልከው ጀት አለው ብዬ ማውራት ራሱ ቀላል ነገር ነው እንዴ ቀላል ነገር ነው ትልቅ ቤት ቢኖራችሁ ያላችሁም ሰዎች ያላችሁ ቤታችሁ ስምጣ ደስታዬ የጥፍ ነው አይ እኔ እኮ አፓርታማ ላይ ነው የምኖረው እንዴት እነሱ አገኙላለሁ እንዴ ደስታዬ እጥፍ ነው ክብር ለእግዚአብሔር ይሁን እናንተ ቤት እኮ ነው ተዘልዬ የምቀመጠው ደስ ብሎኝ ምግብ ጠረጴዛችሁ ጋር ሲሄድ ሶፋችሁ ላይ ቲቪያችሁ ትልቅ ሆኖ ሳይ አቤት አቤት ደስ ሲለኝ እግዚአብሔር ይባል ዝንጥ ብላችሁ አጠገባችሁ ቆሜ ፎቶ ስነሳ እሰይ በእናንተ ሰበበ የኔም ፎቶ ውብ ይሆናል እግዚአብሔር ይባረክ ወገኖቼ ፍቅር አይቀናም ነው የሚለው አይመካም አይታበይ ራሱን ከሌላው የተሻለ አርጎ አይቆጥርም አይታበይም ማለት ከሌላው ራሱን የተሻለ አርጎ አይቆጥርም ማንም የተሻለ የለም ክብር ለእግዚአብሔር ይሁን ጌታ ብቻ ነው ትልቅ ጌታ ብቻ ነው ለኛ ዋነኛ ክብራችን እሱን ላለማስነካት ፍቅር ሊኖረን ይገባል ክብር ለእግዚአብሔር ይሁን የራሱን አይፈልግም አይበሳጭም በደል አይቆጥርም ከእውነት ጋር ደስ ይለዋል ሁሉን ይታገሳል ሁሉን ያምናል ሁሉን ተስፋ ያደርጋል በሁሉ ይጸናል ፍቅር ለዘወትር አይወድቅም ትንቢት ቢሆን ይሻራል ልሳን ቢሆን ይቀራል እውቀትም ቢሆን ይሻራል ከእውቀት ከፍለን እናውቃለን ከትንቢትም ክፍል እንናገራለን ፍጹም የሆነው ሲመጣ ግን ተከፍሎ የነበረው ይሻራል ይሄ ሁሉ ይሻራል የማይሻረው ምንድን ነው ስንሄድ የምንሄደው ፍቅር ወደ ሆነው ጌታ ነው ወደማይሻረው ጌታ ህይወት ወደ ሆነው ጌታ ወደማይለወጠው ጌታ ድንቅ ወደ ሆነው ጌታ ክብር ለእግዚአብሔር ይሁን በጣም የሚገርማችሁ ፍቅር ህግ በፍቅር ይጠቀለላል ህግ ሁሉ በምን ይጠቀለላል በፍቅር አስርቱ ትእዛዛት አራቱ ስለ እግዚአብሔር ሲናገሩ ስድስቱ ስለ ሰው ነው የሚናገሩት ስድስቱ ስለ ሰው ነው የሚናገሩት እናትና አባትን አክብር የጌታህን በሬ እንደዚህ አታርቅ እንደዚህ አታርቅ እንደዚህ አታርቅ የባልንጀራህን ሚስት እንደዚህ አትበድር እያለ ይናገራል ስድስቱ ስለ ሰው ነው የሚናገረው የሚገርማችሁ ፍቅር የህግ ፍጻሜ ነው ፍቅር ካለን እግዚአብሔር ያዘዘንን ለማድረግ አይከብደንም ፍቅር ካለን በእግዚአብሔር ፍቃድ መጓዝ አይከብደንም ፍቅር ካለን ታጋሾችና ትውታን እንሆናለን ዛሬ የምትመለከቱ የዚህ ቤተ ክርስቲያን አባሎች ምእመናን ሌሎችም ድንገት የምታዩ ምን እናስባለን የት ነው ያለነው ምንድን ነው ምንድነው ምንድን ነው ምን ጽፈው አንዳንድ ጊዜ አንዳንድ ሰዎችን ነገ ማናገኛቸው እስኪመስል ድረስ ነው የምናውራባቸው ለጆሮ ጨው የሚያርግ ነው مناውራባቸው አናግኛቸው እግዚአብሔርስ ስለምናውራው ነገር ምን ይላል ስለምንጽፈው ነገር ምን ይላል ወገኖቼ አንዳችን ለአንዳችን ጉርጓድ ስንቆፍርስ ምን ይላል እግዚአብሔር ፍቅር ቢኖራችሁ ሰዎች በዚህ ያውቃሉ አለ ጌታ ምን እናስባለን ወዴት እየሄድን ነው ፍቅራችን ምን ይመስላል ቀደም እንደነገርኳችሁ አንድን ሰው ከጠላ ነው እህል የምናከፋፍል ይመስል ለሰው ሁሉ ነው የምናከፋፍለው ስሙን ለምን ለምን ቢቀርብንስ? ሌላ ጨዋታ ብንጫወትስ ሌላ ወሬ ብናወራስ ምክንያቱም ከሁሉ የእግዚአብሔር ቃል ይበልጥብናል ከሁሉ የእግዚአብሔር ቃል ይሻለናል ታዲያ ይሄን ሁሉ ስናገረ እኔም እናንተ ውስጥ ከትቼ ነው የተለየው ሰው ሆኜ አይደለም የተሻለ ሰው ሆኜ አይደለም ግን አንድ ነገር ልንገራችሁ ወደ ፍቅር ብንጠጋ ከጌታ ጋር ያለንን ነገር እናገለብታለን በሰው ጉርጓድ ብንቆፍር እኛ ቀን ጠብቆ እንገባበታለን አይቀርም አንድ እውነት ልንገራችሁ ሰው የዘራውን ያንኑ ደግሞ ምን ይላል ያጭናል ተከታተሉ የሰዋ አስ ማጥፍታችሁ እንደሆነ የአገልጋይ ስም ጥፍታችሁ እንደሆነ ቢያጠፋ እንኳን ገበናውን ሸፍናችሁ እሱን ሳታናገሩት ታውሮታችሁ ከሆነ ተከታተሉ በዘመናችሁ ታዩታላችሁ ሰው የዘራውን ያንኑ ምን ይላል ያጭራል ስለዚህ ምን እናርግ ፍቅር ኢየሱስ ክርስቶስን ያሳያል ዛሬ እንድንላለን ጌታ ሆይ እርዳኝ አቅም የለኝም መንፈሳዊ ጉልበት አጣሁ? ደከመኝ ዛልኩ ብዙ ርቄ ሄጃለሁ ለዋሸህ አልችልም ሰው ለመዋሸት ትችላለሁ አንተን ግን መዋሸት አልችልም እንዴት አርግ የዋሸሃለሁ እውነቱን ነው የምነግርህ ያለሁበት ቦታ ልክ አይደለም የቆንኩበት ቦታ ልክ አይደለም እለው እኔም ጌታን ከፍቅር አገልግሎት አስቀድሜ ቢሆን ሰዎች ለእኔ ካልተመቹኝ ጠልቻቸው ቢሆን ግዴታ ሰው ለእኔ መመቸት የለበትም እኔ ሰውን መውደድ አለብኝ ቀጥታ የምታዩ ሰዎች እዚህ ቁጭ ያል ነው አንተ ያልከን እንደዚህ ነው ጌታ ሆይ ፍቅር ቢኖራችሁ እርስ በርሳችሁ ብትዋደዱ ሰዎች በዚህ ያውቃሉ ብልህናል የእኔ መሆናችሁን እርዳን አቅም ስጠን ጉልበት ሁነን እንለዋለን እንጸልያለን